ይህ ዘመን የኢትዮጵያን ፖለቲከኞች በቅጡ የሚፈትሽበት፣ በቅጡ የሚያንዘረዝርበት፣ በቅጡ የሚመዝንበት፣ በቅጡ የሚለካበት፣ በቅጡ የሚያስተውልበት ዘመን ነው። ዘመነ መስፈሪያ ልበለው ይሆን? ዘመነ ሚዛን ልበለው ይሆን? ልበለው። የቅዱስ ዮሐንስ ዕለት መስከረም 1 2017 በኮሜዲያን እሸቱ የቀረበ አንድ መሰናዶ ነበር። የሕፃን እሌኒ ጉዳይ እምባውን ተቆጣጥሮ ለተመለከተው ሰው እድለኛ ነው ብዬ አስባለሁኝ። እኔ ግን እምባዬን መቆጣጠር አልቻልኩም። ያው ሆደቡቡ ነኝ። እንኳንስ እንዲህ አይነቱ ፈታኝ አመክንዮ ቀርቶ ደስ ባላቸው ሰዎች እንኳን የሲቃ እንባ አነባለሁኝ። የሆነ ሆኖ እቺ ብልህ ቅድስት፣ እቺ ብልህ ሐዋርያዊት ሕፃን እሌኒ እጅግ ውስጣችንን የሚመረምር፣ ውስጣችንን የሚመዝን፣ ውስጣችንን የሚፈትሽ ቆይታ ነው የነበራት ከኮሜዲያን እሸቱ ጋር ከዶንኪ ቲዩብ ጋር። ሁልጊዜ እኔ ያዘውትር የምናገረው ነገር አለኝ። ልጆች ሲወለዱ መክሊት ይዘው ነው የሚፈጠሩት። ልጆች ሲወለዱ መልእክት ይዘው ነው የሚፈጠሩት። ልጆች ሲፈጠሩ ጥሪ ይዘው ነው የሚፈጠሩት የሚል ምልከታ አለኝ። በጽሁፍም በመጽሐፍቶች ውስጥም ጽፌዋለሁኝ። እውነት ነው። እኔ ንግስት እሌኒ ነው ያልኳት። ንግስት እሌኒ በልዩ መክሊትና በልዩ ጥሪ ወደ ፕላኔታችን መታለች ብዬ ነው ማስበው። ለልዩ ጥሪ የተፈጠረች ህፃን ናት ብዬ ነው ማስበው። እናቷንና እሳቸውን በመርዳት የተባበሩትን ላመስግን። እናቷ ወላጅ እናቷ እኔ ማዘን የሚገባቸው አይመስለኝም። ምክንያቱም የተለየች ልጅ እግዚአብሔር ስለሰጣቸው መፈተኑ ከባድ ቢሆንም እግዚአብሔርን ሊያመሰግኑ ይገባል። እንደ ቅድስት እየሉጣ ብዬ ነው ማስበው። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም ይላል ቃለ ወንጌል የእግዚአብሔር ቃል። ኢትዮጵያ ውስጥ በመፈናቀል በጦርነት በረሃብ በወረርሽኝ በተፈጥሮ አደጋ ብዙ ህጻናት ይጎዳሉ። ብዙ ህጻናት ከትምህርት ውጭ ይሆናሉ። ይህም ብቻ ሳይሆን ኢትዮጵያ በመላ አገሪቱ የትምህርት ስርዓት ተዘርግቷል። በቂ ተማሪዎችን እየተቀበለ ነው ማለት አይቻልም። ትምህርት ቤት ባለባቸው ቦታዎች ቁሳቁሶች ተሟልተዋል ማለት አይቻልም። ዩኒቨርሲቲዎች እንኳን ብዙ ነገር እንዳልተሟላላቸው ነው እኔም አዳምጠው። እሱ ብቻ ሳይሆን አሁን ባለው ስርዓትም ደሞዝ የማይከፈላቸው መምህራን እንዳሉ እያዳመጥን ነው። መምህራን ደሞዝ ሳይሰጣቸው ልጆችም የሚበሉት በቂ ምግብ ሳይኖራቸው እንዴት ትምህርት ቤት ገብተው ሊማሩ ይችላሉ ብለን ስናስበው መልሱ አይቻልም ነው። ከዛ በላይ በጦርነት ውስጥ ባሉ ቀጠናዎች የሚገኙ ተማሪዎችም ስነ ልቦናቸው እየታወከ እየተረበሹ በፍርሃት፣ በጭንቀት፣ በችግር፣ በስጋት ውስጥ ሆነው ትምህርቱን ይማሩታል ብለን ብዬ አላስብም። በዚህ ዘመንም የትምህርት ውጤቱ የአስራ ሁለተኛ ክፍል ያጠናቀቁት ሲነገር በጣም አሳዛኝ የሆነ ውጤት ነው በስታስቲክስ ተደግፎ የቀረበው በትምህርት ሚኒስቴር የቀረበው። ከዚህ ሁሉ በላይ ደግሞ እንግዲህ ይቺ ሐዋርያዊት ሕፃን ንግስት እሌኒ ያወጣችው አንድ ትልቅ ነገር አለ። ትምህርት ቤቶች አይቀበሏቸው፣ አካላቸው እክል ገጠመው ልጆች ትምህርት ቤቶች አይቀበሏቸው። ይሄ እንዴት አይነት ፈተና፣ እንዴት አይነት መከራ ነው? መረጃው ለእኔ አዲስ ነው። እንዴት የአካል እክል የገጠማቸው ህፃናት
ትምህርት ይነፈጋሉ። በሀገራቸው፣ በህዝባቸው፣ በበዓታቸው መሀል እንዲህ መገለል እንዴት ሊደርስባቸው ይችላል? ጮርቃ ህሊናቸውስ እንዴት ይቻለው ይህንን መከራ? ለምንስ እንዴት አይቀበሏቸውም? ሲሆን ሲሆን በረፍህና ባዘኔታ ሊቀበሏቸው ይገባል። ይሄ ቢቀር ደግሞ እንደ ማንኛውም ተማሪ ገብተው እንዲማሩ ለምንድን ነው የማይፈቅድላቸው? የኢትዮጵያ መንግስት የጠቅላይ ሚኒስትር አብይ አስተዳደር አዲስ መመሪያ ሊያወጣበት የሚገባ ነው። ትምህርት ሚኒስትርም ያሳፍራል፣ አንገት ያስደፋል፣ ያስለቅሳል፣ ያሳዝናል። ለምን ወደዚች ምድር መጣችሁብን እኮ ነው። በጥልቀት ስታስቡት እንደዚ አይነት ስሜት ነው የሚያመጣው። እነዚህ ህፃናት አካላቸው እክል ገጥሞት እናትም አለች ሁሉን ነገር የምትሸከም ሄደው እንኳን ትምህርት ቤት ፊደል ቀስመው እውቀት ገብይተው ተስፋ እንዲኖራቸው ለማድረግ ደግሞ ሁኔታው አልተዘረጋም፣ ሲስተሙ የለም። እጅግ አሳዛኝ ነገር ነው። እጅግ መራራ ሀዘን ነው እኔ ያዳመጥኩት። በጣም መራራ ሀዘን ነው። ባለፈው ሰሞን የሄቨን መደፈር፣ ከዚህ ዓለም በስጋ የመለየት አዳምጥ፣ ዛሬ ደግሞ ይሄንን አዳምጥ። ከዛ በላይ እውነተኛ ታሪክና ገጠመኞቿ ተነስታ ንግስት ኤሌኒ ስትናገር የሰማኋት ልጆች እየታገቱ ነው፣ ወላጆች ጭንቀት ላይ ናቸው ያሉት፣ ልጆችም ፍርሃት ላይ ናቸው ያሉት ብላ ተናገረች። እናቶች፣ ወላጆች፣ ልጆች ስጋት ላይ። ለምን ልጆች ይታገታሉ? ልጆች ይታፈናሉ? ልጆች ይሰወራሉ? ልጆች ይገደላሉ? በሌላ በኩል ደግሞ አካላቸው እክል የገጠመው ልጆች አእምሯቸው ብሩህ የሆነ በጣም ብሩህ የሆነ የተለየ ጸጋ ዊዝደም የተሰጣቸው ህጻናት ደግሞ አካላቸው በገጠመው እክል ምክንያት መማሪያ ትምህርት ቤት አይፈቀድላቸው። ይሄ እንዴት ይታረቅ? ይሄ እንዴት ይታረቅ? ይሄ እንዴት ይስማማ? ይሄ እንዴት ይታረቅ? ይሄ እንዴት ይስማማ? ይሄን ሊያስታርቅ ይሄን ሊያስማማ የሚችል አዲስ ፖሊሲ ልጆችን በሚመለከት ሊወጣ ይገባል። አካላቸው እክል ለገጠመው ህጻናት ትምህርት ቤቶቹ በሙሉ ሊቀበሏቸው ይገባል። በሙሉ ትምህርት ቤቶች በሙሉ ሊቀበሏቸው የማይችሉ ከሆነ እነሱን ሊያስተምር የሚችል ተቋም ሊፈጠር ይገባል። የተለየ ትምህርት ቤት ሊኖራቸው ይገባል። መሳቀቅ ያለባቸው በፍጹም የተለዩ ሩሩሃን፣ ደጎች፣ ቸሮች፣ መምህራን፣ ዳይሬክተሮች ሊኖሯቸው ይገባል። አዲስ ሲስተም መዘርጋት አለበት ብዬ ነው የማስበው። ልጆች እኮ የማህበረሰቡ ልጆች ናቸው። ልጆች ሁለተኛ ወላጆቻቸው መምህራኖቻቸው ናቸው እኮ። ይህንን ፍቅር ሁሉ ነው የተነፈጉት። እነዚህ ልጆች ብቻቸው መንነው እንዲኖሩ ነው የተፈለገው። እርግጥ ነው የንግስት ኤሌኒ ጉዳይ ፍቺ አግኝቷል፣ መፍትሄ አግኝቷል። እዛው አዋሳ የሚገኝ አንድ ትምህርት ቤት ተቀብሏታል። ይሄ መልካም ነገር ነው። ግን የእሷ አይነት ልጆች ሚሊዮን ናቸው፣ ሚሊዮን ናቸው። ስለዚህ የሚያስፈልገው የሲስተም ውሳኔ ነው የሚያስፈልገው። አዲስ ፖሊሲ ያስፈልገዋል። ለዚህ ጉዳይ ብቻ አዲስ ፖሊሲ ያስፈልገዋል። በሌላ በኩል ደግሞ ወላጆቻቸው ሲፈናቀሉ፣ ወላጆቻቸው በጦርነት ሲጎዱ፣ ወላጆቻቸው በፖለቲካ ምክንያት ከአካባቢው ሲባረሩ፣ ወላጆቻቸው ጋር ልጆችም ስደተኛ ይሆናሉ። ከነበሩበት ከለመዱበት ቀያቸው ይፈናቀላሉ። መፈናቀል ብቻ ሳይሆን የትምህርት እድላቸው ይጠባል። እንደገና ደግሞ የተፈጥሮ አደጋ ሲመጣ በቀጥታ የሚጎዱት ልጆች ናቸው። ልጆችና እናቶች ናቸው የሚጎዱት። ይህንን ደግሞ ሊመራ የሚችል ሊያስተካክል የሚችል ተቋም ያስፈልጋል። በኢትዮጵያ እምባባሽ የሚባል ተቋም አለ። በኢትዮጵያ የሴቶች የህፃናትና የወጣቶች የሚል የሚኒስቴር መስሪያ ቤትም አለ። የልጆች ጉዳይ ተዳብሎ ሳይሆን ራሱን ችሎ በግብረ ኃይል ወይ በቲም ሊመራ የሚችልበት ጉዳይ ሊፈጠር ይገባል። ምክንያቱም ችግሩ በጣም መጠነ ሰፊ ነው፣ ጥልቅ ነው። የጥናትና የምርምር ተቋም ሁሉ ያስፈልገዋል። ነገ እኮ እየደረቀ ነው። ነገ የሚጸነሰው በዛሬ ውስጥ ነው። ዛሬ ከደረቀ ነገን ማግኘት አይቻልም ፈጽሞ። ልጆች ተሰቃይተዋል። የኢትዮጵያ ልጆች የህፃናት ጉዳይ ተዳብሎ አይደለም መቀመጥ ያለበት። ራሱን ችሎ ህፃናትን በሚመለከት አዲስ ህግ
አዲስ ፖሊሲ ሊነደፍ ይገባል ብዬ ነው ማስበው። እኔ በፍጹም እንዲህ ዝም ብሎ ሊቀር የሚገባ ጉዳይ አይደለም። ከዚህ ጋር አያይዤ የምናገረው የኢትዮጵያ ፖለቲካ መሪዎች ተቃዋሚ፣ ተፎካካሪ፣ ተደማሪ ልትሆኑ ትችላላችሁ። እሰቡት የልጆቻችሁን ህይወት። ተመርጠን ብናሸንፍ ወይንም በሆነ ምክንያት ጠቅላይ ሚኒስትር አብይ አስተዳደር ሊቀጥል ባይችል አገር እንመራለን አይደል የምትሉ? ልጆች የሌለበት አገር ነገ አገር ይሆናል? ምድረ በዳ እኮ ነው የሚሆነው። ተስፋ እየተሰደደ ነው ያለው፣ ተስፋ እየደረቀ ነው ያለው። እና እኔ ከራሳችሁ ጋር መክራችሁ ልጆቻችሁ በሰላም ወጥተው እንዲገቡ፣ ልጆቻችሁ ሰላማዊ ህይወት እንዲመሩ፣ ልጆቻችሁ ምንም አይነት ዲስክሪሚኔሽን እንዳይፈጸምባቸው፣ ልጆቻችሁ የመንፈስም የአካልም ጉዳት እንዳይደርስባቸው ለማድረግ መጀመሪያ ራሳችሁን መጠየቅ ይገባል። የፖለቲካ ድርጅቶች መሪዎች፣ ገዢው ፓርቲውን፣ ተፎካካሪው ለማንና ለምንድን ነው የምትታገሉት? ለአፈሩ፣ ለሳሩ፣ ለቅጠሉ፣ ለወንዙ፣ ለምኑ ነው የምትታገሉት? ለሰው አይደል እንዴ? ለሰው ከሆነ ደግሞ ቅድሚያ ሊሰጣቸው የሚገባቸው ጉዳዮች ምንድን ናቸው? እባካችሁ ማኒፌስቶቻችሁን መርምሩ፣ ሪቫይዝ አድርጉ። ትትናና በአክብሮት የምጠይቃችሁ እስካሁን ያራማዳችሁትን ነገር ፈትሹ። በአዲስ መንፈስ አዲስ ዓመት ነው፣ አዲስ መሰናዶ ልታደርጉ ይገባል ብዬ ነው የማስበው። እርግጥ ነው ሰፊ ኃላፊነትና ተጠያቂነት ያለበት ስልጣን ላይ ያለው የጠቅላይ ሚኒስትር አብይ አህመድ መንግስት ነው። የሆነ ሆኖ ተቃዋሚዎችም ተፎካካሪዎችም አብራችሁ የምትሰሩትም ብትሆኑ በማኒፌስቷችሁ ላይ ልጆችን በሚመለከት ጥርት ያለ አቋምና ከልብ የሚገባ አጀንዳ አድርጋችሁ ይዛችሁ ስትወያዩበት ስትነጋገሩበት ሰምቼ አላውቅም። የትኛውም የፖለቲካ ድርጅት ልጆችን በሚመለከት ማኒፌስቶ ላይ ቀርጾ በልጆች ጉዳይ ላይ አጀንዳዬ ነው ብሎ ሲወያይ ሲነጋገር አልሰማም። ልጆች ይታገዳሉ፣ የዩኒቨርሲቲ ተማሪዎች ይታገታሉ፣ የት እንደደረሱ አይታወቅም፣ ልጆች ይደፈራሉ። አሁን ደግሞ የሚሰማው መራራ ነገር አካላቸው እክል የገጠማቸው ልጆች መማር አይችሉም፣ ትምህርት ቤቶች ሳይቀበሏቸው። ይሄ ፒውርሊ ዲስክሪሚኔሽን ነው። ይሄ ፒውርሊ ዲስክሪሚኔሽን ነው። ሳይለንት ዲስክሪሚኔሽን ነው። ሳይለንት ዲስክሪሚኔሽን ነው። ሳይለንት ኔግሌሽን ነው። ይሄ ታረም ይገባል። አዲስ ፖሊሲ ሊቀረጽ ይገባል። አዲስ አዋጅም ልጆችን በሚመለከት ሊወጣ ይገባል ብዬ ነው እኔ ማስበው። በሌላ በኩል የፖለቲካ ድርጅት መሪዎች ይሄን ትውልድ የማዳን ግዴታ አለባችሁ። ይሄን ትውልድ ለማዳን ደግሞ በዚህ መሰል ጉልህ አጀንዳ ላይ ወሳኝ የሆኑ አቋሞችን ብትይዙ መልካም ይመስለኛል። አንድ ለትውልድ አደራ ሊያበቃ የሚችል አቅም መገንባት ያለባችሁ ይመስለኛል። እኔ እንዴት እንቅልፍ ሊወስድ እንደሚችል አላውቅም። ሌላ በጠቅላይ ሚኒስትር አብይ አህመድ የተወጠኑ በጣም ሌግዥሪ የሆኑ ፕሮጀክቶች አሉ። ኢትዮጵያ ሙሉ ሰላም አግኝተው እንደኖሩ እንደ ስዊዘርላንድ፣ ስዊድን፣ ኖርዌይ፣ ፊንላንድ ቶን የሚሰሩ ዘመናዊ ቅንጡ ፕሮጀክቶች ትክክል ናቸው ማለት ይቻል ነበር። ግን ለልጆች ትምህርት ቤት እንኳን ያልበቃች ሀገር ስለሆነች ቅድሚያ ለሚሰጣቸው ጉዳዮች ነገን ለማን ለሚለው ጥያቄ መልስ ሊሰጥ በሚችል ወሳኝ ፕሮጀክት ላይ አተኩሮ መስራት የሚገባ ይመስለኛል። በመላ ኢትዮጵያ የአካል እክል ለገጠማቸው ልጆች ሲወለዱም አብሮ የሚወለድ ነገር ሊኖር ይችላል። እንደገና በድንገተኛ አደጋም ወይንም በበሽታም የአካል እክል ሊገጥም ይችላል እና ቅድ ውስጥ መያዝ አለበት። በጀት ሊመደብለት ይገባል ቢሆን እንኳን ተብሎ። ይሄ ትልቅ አገራዊ ችግር ስለሆነ በብሔራዊ ደረጃ ነው ጉዳዩ ተይዞ በበቂ ጥናትና በበቂ ሁኔታ ልባት የሚያገኝበትን ዘላቂ መፍትሄ የሚያገኝበትን መፍትሄ መፈለግ የሚገባ ይመስለኛል። ይሄ ብሔር ጉዳይ አዲስ ፖሊሲ ይጠይቃል ይመስለኛል። አዲስ አዋጅም የሚያስፈልገው ይመስለኛል። የህፃናት ተገዶ መደፈር አንዱ ነው። ሁለተኛ አሁን የሰማነው ደግሞ አካላቸው እክል የገጠማቸው ልጆች ትምህርት ቤቶች አይቀበሏቸውም። ከትምህርት ቤቶች ጋር ብቻ ሳይሆን
ለወላጆችም የስነ ልቦና መሰናዶ የሚያስፈልግ ይመስለኛል። ቃለ ምልልሱ እንደተረዳሁት እክል የገጠማቸው ህጻናት ከሌሎች ተማሪዎች ጋር ሲማሩ የሌሎች ተማሪዎች ወላጆችም እንደሚያስጨንቃቸው አይነት ነገር ነው ያዳመጥኩትኝ ፈቃዳቸውን ለመስጠት። በዚህ እሳቤ ከበድ ያለ ጉዳይ እንደሆነ ተረድቻለሁኝ። ስለሆነም ጉዳዩ በለብ ለብ ሳይሆን ጥልቀት ባለው ሁኔታ በትምህርት ሚኒስቴር፣ በሃይማኖት ተቋማት፣ በመንግስት ጤና ድርጅቶች አማካኝነት ጉዳዩ ተገቢውን የሆነ እውቅና አግኝቶ ተቋማዊ በሆነ መልኩ ዘላቂ መፍትሄ ሊያገኝ የሚችልበት ስልት ሊቀየስለት ይገባል ብዬ ነው ማስበው። ዛሬ ላይ ተቁሞ ሁለት ነገሮችን መመልከት ይቻላል። አንደኛ፣ አሁን ላለው ችግር አስቸኳይ መፍትሄ ሰጭ ክንውኖች፣ እርምጃዎች ያስፈልጋሉ። ሁለተኛው ደግሞ በዘለቄታ ችግሩን ለመፍታት ምን መደረግ አለበት የሚል ተቋማዊ ጥናት ያስፈልገዋል ብዬ ነው ማስበው። እዚህ ጋር በተለያየ ምክንያት የተፈናቀሉ ህጻናት በየሰፈራ ጣቢያው አሉ። የእነሱም ጉዳይ በተገቢው ሁኔታ ጥናት ሊደረግበት የሚገባ ነው የሚመስለኝ። ንግስት እሌኒ ሐዋርያም ናት ብዬ ነው የማስበው። ለእኔ እንደዛ ነው የሰጠች። በአጋጣሚ ተነስቶ ሀሳቡ አንድ የሕክምና ባለሙያም እንዴት የአካል እክል የሚገጥማቸው ልጆች እንደሚወለዱ ሲገልጹ ሳይንሳዊ የሆነ መፍትሄ ሰጥተዋለኝ። ሴቶች ከሶስት ወር በፊት ቪታሚን 9 የተባለ አጋዥ መድኃኒት አይደለም እንደ ምግብ ነው ሊወስዱ ይገባል ብለዋል። ይሄ ትልቅ የመፍትሄ አቅጣጫ ነው። እስካሁን ድረስ ለምን ይሄ እንዳልተሰራበት ባላውቅም በዚች ቅድስት ምክንያት ትልቅ የመፍትሄ አቅጣጫም ተጠቁሟል። ንግስት ኢሌኒና የዶንኪ ቲዩብ ቆይታ ህጻናትን የውስጥ መከፋት ሁሉ ግልጥ አድርጋ ነው ያሳየችኝ ለእኔ እና ጥሞና ያለው ያስተዋለ የሰከነ የልጆችን ጉዳይ በተለየ ሁኔታ ሊይዝ የሚችል ህግጋት መውጣት አለበት፣ ፖሊሲ መቀረጽ አለበት፣ በጀት መመደብ አለበት፣ ራሱን የቻለ የጥናትና የምርምር ዘርፍ ሊፈጠር ይገባል ብዬ ነው ማስብ። ቀደመው ህፃን ኢሌኒ ጉዳይ ስንመለስ መማር ፈልጋ መታገዷ ብቻ ሳይሆን ምላሹ ራሱ እንዴት እንዳቆሰላት ስትገልጽ በሲቃና በእንባ ነበረ። ሀዘኗ ጥልቅ ነው። እንዴት ትቻለው? ይቺ ልጅ ህመሙን ትቻል? ስቃዩን ትቻል? ወይንስ ይሄን ሳይለንት ዲስክሪሚኔሽን፣ ይሄን ሳይለንት ኔግሌሽን? በጣም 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 የሚገርም ነገር። በዚህ አጋጣሚ ዶንኪ ቲዩብ እና እሱን ተከትለው ደግሞ ድጋፍ ያደረጉ መልካም ሰዎች፣ ቸር ሰዎች፣ ሩህሩህ ፕሮጀክቶች እንደ ኢትዮ ቤስት ሪል ስቴት ያሉ ላደረጉት እና ለሰጡት አጽናኝነት፣ አይዟችሁ ባይነት፣ እሷ ብቻ አይደለም አይዞች የምትባለው እኛ ሁላ ነው አይዟችሁ ልንባል የሚገባ። ምክንያቱም ውስጣችን ቁስል ነው ያለው። እኔ ውስጤ ቁስል ነው ያለው። በቃ እምባይ በአንገቴ ነው የወረደው። በቃ በልጆች የውስጥ ሀዘን፣ የውስጥ መከፋት ደራሽ ለሚሆኑ ወገኖች የተለየ በልቤ ውስጥ ሙዳ ያለች በዛ ውስጥ አስቀምጣቸዋለሁ። እግዚአብሔር ይስጣችሁ። መቼ ኮሜዲያን እሸቱ መለሰ እግዚአብሔር ይጨርስልህ፣ እድሜህን የማብሳል እድሜ ያርገው፣ ቢሳይብ እግዚአብሔር እንዳይለውጥ ተለውጠ ደግሞ እንዳላይህ። በኢትዮጵያ ሁኔታ ተመስክሮለት የዘለቀ ሰው ገጥሞኝ አያውቅም። እኔ በህይወቴ በጣም ለጋስ ነኝ። ለብዙ ሰው ነው የምመሰክረው፣ ለብዙ ሰው ነው የምማገደው፣ ግን ዘልቆ ያየሁት ሰው የለም፣ አልገጠመኝም። አንተን ያዝልቅህ በዚህ መልካምነት፣ ባደረግከው መልካም ነገሮች ሁሉ ከዚህ በፊት ካደረግከው በላይ ነው የሆነልኝ። ይገርመሃል። ምክንያቱም መንግስት ሊሰራ የማይችለውን ነገር ነው የሰራኸው አንተ። ኢትዮጵያ በጣም ብዙ ጎደሎ ነው ያላት። ኢትዮጵያ ብዙ ቀዳዳ ነው ያላት እና እንደዚህ ቀዳዳዋን ጎደሎዋን እያየ የሚሞላ ቅን ማህበረሰብ ያስፈልገናል። ቅን ሰው ያስፈልገናል። በተለይ አቅሙ ያለው ሰው ማለት ነው።
በጣም ደግሞ የደነቀኝ በዕለተ ቅዱስ ዮሐንስ የኮሜዲያን እሸቱ ባለቤቱ የሰጠችው ፈቃድ፣ ለፍላጎቱ የሰጠችው እውቅና ለእኔ ልዩ ቦታ አለ እና እኔ ባለቤት ብቻ ሳትሆን ስጦታህም ሽልማት ናት ብዬ አስባለሁ። የኔ ድንግል ትጠብቃት፣ አሜን። አሁን ወደ ቀደመ ጉዳያችን እንመለስ። የተያያዥም ቢሆን የፖለቲካ ድርጅቶች ገዢው የሚሆኑ ተፎካካሪ፣ ተቃዋሚ የሚሆኑ ተደማሪዎች፣ እነሱ ብቻ ሳይሆን ደጋፊዎቻቸው፣ አድናቂዎቻቸውም፣ አጋዦቻቸውም ቁጭ ብለው ሊመክሩ ይገባል። ነገ ኢትዮጵያ ባዶ ልትሆን። ለነገሩ ኢትዮጵያ ብሎ ለማንሳትም ደፍሮ ለመናገርም እኮ እየከበደ እየመጣ ነው ያለው። ብዙ አሸማቃቂ ንግግሮች፣ ቃለምልልሶችን ነው የማደምጠው። ግን ሀገራችን እስካለች ድረስ በአንድ ሀገር ልጅነት አንድ ማዕድ ነው ያለው። አንዲት ኢትዮጵያ ናት ያለችው። ይሄ ስርዓት ቢቀየር ሌላ እንተካለን የምትሉ በዚህ ውስጥ ራሳችሁን አዘጋጁ። በእውነቱ የማከብራቸው የሀገሬ ልጆች፣ በቃ ውስጤ ጭሶ ስላደረ ነው። እንዲያውም ስሜቴን ለመቆጣጠር ነው ያደርኩት እንጂ ትናንት ነው ልሰራው የነበረ። ስትከታተሉት የነበረው በምዬ ስዊዘርላንድ በደጓ ቢንተርቱር ከተማ ሚዲያ የከቦች ልሳን ወርቅ ሚዲያ አዘጋጇን የስልኩ ተስላሴ ሰብለ ህይወት ነኝ። አሟልቼ አዘጋጀው እንደሆን አላውቅም። ህጻናት ላይ የሚደርሰው በደል ውስጤን ስለጎዳው ቢያንስ የእናት ሀገር ችግር ያሰባስበን በመንፈስ የሚል ሀሳብ አለ። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። እግዚአብሔር ይስጥልኝ፣ ኑሩልኝ፣ አሜን።